ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? ትላንትና አንድ አነጋጋሪ ቪዲዮ ወጥቶ ነበር። በርግ ፌስቡክ ላይ በተለይ በጣም ዘዋወር የነበረ ቪዲዮ ነው። እኛ በርግጥ ዋናው ከዋናው ሶርስ ማለት ያየነው ቪዲዮ ነው። በስልክ የተቀረጸ ሳይሆን ሙሉ የተቀረጸው ቪዲዮ ይተበከ ነው። እኔ ጀዝባ ነው ቆይ ይለምኩ እንቅርታለሁ። እኔ ዛሬ ምርት መስለኝ ነበር ጠቂም ቻምፒዮን ወጥቷል። ያገኘነውም ኢትዮጵያን ቱዴይ የሚባል አንድ የዩቲዩብ ቻናል አለ። እዛ ላይ ነበር ሙሉ ወደ 54 ደቂቃ የሚሆን ጠቅላይ ሚኒስትር አብይ ከ መከላከያ ሚኒስትር አባላት ጋር ያረጉት ንግግር ወይይት ይመስለናል። ያው ወደ ስልጣን የመጡ ሰሞን የነበረ ይሆናል ብለን እንገምታለን። ሌላ ዜና ላይ ያየነው ነገር አልነበረም ይሄ ቪዲዮ በርግጥ። እና ቻናሉ ያው ጥብቅ መረጃ ብሎ ነበር ያወጣው። እንደ ተመለከትነው ከሆነ ባሁኑ ሰዓት ቪዲዮ ጠፍቷል። ትላንትና ሆነ ሰዓት ነበር ይሄ ቪዲዮ። ከዛ በኋላ ከቻናሉ ላይ ሙሉ ለሙሉ ተነስተዋል። ያው ከፈጠረው አነጋጋሪ ጉዳይ ጋር ተያይዞ ይሆናል ብለን እንገምታለን። በመጀመሪያ ደረጃ ለናይ የፈለግነው ነገር ይሄ ቪዲዮ ማለት ምን አይነት አሰራር አለ እንግዲህ የሚዲያ ቦታዎች ላይ ወደ ዜና ከመሄዳቸው በፊት ማንኛውም አይነት ቀረጻ ኤዲት ይደረጋል። ኤዲት ይደረግ እንግዲህ ያልሆነ አንግል ከገባ እንግዲህ ሳይዘጋጁ የሚናገሩት ነገር ሊኖር ይችላል። ብዙ አይነት ነገር አለና ከዛ አንጻር ነው ኤዲት የሚደረገው። የድምጽ ሁኔታው ይጣራል። የትኛው ማለት ብዙ ካሜራ ደሞ ከሆነ የትኛው ካሜራ የተሻለ ድምጽ ይዟል የተሻለ ምስል ይዟል ያነዛ ሁላ ነገሮች ተጣርተው ነው እንትን ሚሉትና ብዙ ጊዜ እንግዲህ የቀረጻ ጉዳዮችን የሚያረጋው ስካለን ወቀት አንጻር የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ ዜና አገልግሎት የወይ ኢትዮጵያ ኒውስ ኤጀንሲ ቀረጻዎችን አርጎ እንግዲህ ለተለያዩ በተለይ ደግሞ ለመንግስት ሎ ለኢቢሲም ለፋናም ለነዋልታም የሚያቀርብ እንደሆነ እናቃለን። በዚህ ሰዓት ማን እንደሆነ ሊታወቅ አይችልም። ታየነው ቪዲዮ አንጻር የምንም አይነት የአንድ ሎጎ የለውም። የምንም አይነት ድርጅት ሎጎ የለውም። ከአንድ ካሜራ አንግል ነው ይሄ ቪዲዮ የተቀረጸው ሙሉውን ጊዜ። እና ወደ 17ኛው ደቂቃ አካባቢ ነው እንግዲህ ጠቅላይ ሚኒስትሩ ያው አንድ ሲመላለስ የነበረን ሰው ይመስለናል እንግዲህ የሆነውን ነገር ያየነው ይለምኩ እንቅርታለሁ። እኔ እዛው ላይ ምርት መስለኝ ነበር ጠቂም ቻምፒዮን ወጥቷል። እየተመላለሰ የረበሻቸው ሐሳባቸውን እየበታተነ ያስቸገራቸው ሰው ይመስለናል። ይሄ ሰውዬ እንግዲህ ጋዜጠኛ ነው ወይስ ረዳት ካሜራማን ነው ወይስ የድምጽ ሰው ነው ወይስ የመብራት ያዥ ነው? ብዙ ነገር ሊሆን ይችላልና ክሊርሊ እንግዲህ ሐሳባቸውን እየበተነ ስላስቸገራቸው ከዛም በፊት ተናግረውት ሊሆን ይችላል። ብቻ ያው በቁጣም ይሁን በኋላ በፈገግታ አልፈውታል። ምን አይነት ጀዝባ ነው ሲሉ ይታያሉ እዚህ ጋር እንደምታዩትና ይተበከ ነው። እኔ ጀዝባ ነው ትንሽ አሁን እሳቸው ይሄንን ነገር ከተናገሩ በኋላ ምን አሉ የሚለው ነው ዋና ቁም ነገሩ። ይሄንን ተቆርጠዋል ብለውታል። ቆርጠዋል ማለት ይሄ ነገር ኤዲት ሲደረግ እንዳይወጣ ነው። ስለዚህ አሁን ይሄ ቪዲዮ ሙሉ ሮ የሆነ ቪዲዮ ምንም አይነት ነገር ያልተነካለ ቪዲዮ ወጥቷል ማለት ነው። እንግዲህ ያልናችሁ አግኝተናልኛ አንድ ዩቲዩብ ቻናል ላይና ይሄን ከወጣ ይሄንን ማን አወጣው የሚለውን ለማወቅ ጠቅላይ ሚኒስትር ቢሮ በጣም ቀላል ነው የሚሆነው። አንደኛ ካሜራውን ኦፕሬት ሲያደርግ የነበረው እሺ ሲል ይሰማል ቁረጠው ሲሉት ያንን ሰው እሱ ወስዶ የሰጠው ኤዲተር እና ከነዛ ከሶስቱ ካሜራማን ወይ ላይት ያዘውም ሰው ሊሆን ይችላል ከነዛ ውስጥ የሚያልፍ ነገር አይደለምና የሚያሳዝነው ተሰራው ጉዳይ
በጣም ይሄን ያህል የሚጋነን አይደለም። እነቱን ለመናገር ማለት ጀዝባ ምናምን የጅማ ሰው በብዛት የሚጠቀምበት ይሆናል አይደለ? እንደዚሁ የተወሰነ በስጭትን የማርገቢያ አይነት ንግግር ነው። በርግጥ ከዚህ በተለየ መንገድ ዴታቸውን ወይ መበሳጨታቸውን ይገልጹ ነበር ወይ ጠቅላይ ሚኒስትራችን? አዎ ይገልጹ ነበር፣ ይችሉ ነበር። በአክብሮት እባክህ እዚህ ጋር እየረበሽክ ነው ወደዛ በል ሊሉት ይችሉ ነበር። ግን ያው መርሳት የሌለብን እሳቸውም ሰው ናቸው። እሳቸውም እንደማንኛውም ሰው ይናደዳሉ፣ እንደማንኛውም ሰው ስሜታቸውን የሚገልጹበት አጋጣሚ ሊኖር ይችላልና በእኛ እይታ ያን ያህል የተጋነነና የሆነ ጠቅላይ ሚኒስትር አብይ እንደዚህ ነው እሳቸው ላይ ጥቁር ነጥብ ሊያስጥል የሚችል ሁኔታ ነው ብለን አናምንም። ገና ወዲያውም ሲስቁ ይታያል። የሆነ ማለት አላመኑትም ያሉትንም ነገር ያን ያህል ለማለት ብለው የፈለጉም ያሉትም አይመስልም። ከዛ በመቀጠል ደግሞ ስህተት እንደሆነ ስላመኑ ለካሜራማኑ እንዲቆረጥ ትእዛዝ ሲሰጡ እዛው ጋር ይሰማል ቆረጠው ብለውታል። ስለዚህ አሁን እዚህ ጋር እሳቸው ስህተታቸውን አምነው እንዲቆረጥ ፈልገዋል። ሳይቆረጥ ያወጡት ሰዎች ናቸው ተጠያቂዎች። ስለዚህ እንደዚህ አይነት ነገሮች እንግዲህ እሳቸው ማለት ምን ያህል ዙሪያቸው ያለውን ነገር ምን ያህል መረጃዎችን በጥብቅ የሚከታተል ቲም አላቸው ከዚህ በኋላ የሚያጠሩ ይመስለናል። አይ ቲንክ የሆነውም ነገር ያ ነው የሚሆነው። አሁን እንዳልናችሁ ይሄ ሙሉን ቪዲዮ ያገኘንበት ቻናል አሁን በአሁኑ ሰዓት ቪዲዮ የለም። እኛም የተወሰነችውን እቺን ፓርት ነው እኛ ለትምህርት ነው ያወጣ ነው። መቼም ጠቅላይ ሚኒስትሩ ጋር ይሄ ቪዲዮ እኛ የሰራ ነው ከደረሰ እኛም እንደ ማስተማሪያ ነው እንጂ የእሳቸውን ስህተት የእሳቸውን እንትን ለማጋነን አይደለም። በሌላውም ዓለም እንደዚህ አይነት ነገር የተለመደ ነው። ለምሳሌ የዛሬ ስንት ዓመት የአሜሪካው የቀድሞ ፕሬዚዳንት ባራክ ኦባማ ራፐር ካኔ ዌስትን እንደዚሁ ምን አይነት የማይረባ አይነት ሰው ነው ሲሉ ድምጻቸው ወጥቶ ብዙ መነጋገሪያ ሆኖ ነበረ። ማለት እንዴት እንዲህ ይላሉ ያለም አለ፣ ራፐሩን ደግሞ አይገባዋል እንኳን ሰደቡትም ያለው አለ። እና ይሄን ያህል የእሳቸውን ክብር የእሳቸውን ኢሜጅ ምስል የጠቅላይ ሚኒስትራችንን የሚረብሽ አይደለም። ቁም ነገሩ ግን ከእንደዚህ አይነት ከመውጣት እንደዚህ በዚህ አይነት ሁኔታ እሳቸውን የሚያጋልጡ ነገር የሚያደርግ ቡድን ዙሪያቸው ካለ ይህንን ነገር በአንክሮ ማየት አለባቸው፣ ዙሪያቸውን በደንብ መገምገም አለባቸው። የሚያሳዝነው በእርግጠኝነት የምንነግራችሁ ካሜራማኑ እና ኤዲተሩ ይሄንን ስራ ታስክ የተሰጣቸው ትልቅ ችግር ውስጥ ነው የሚገቡትና አንዳንድ ጊዜ የሚያሳዝን ነው። ማለት እንግዲህ ሀልያ ዝም ብለው አስበው ከሆነ አስቸጋሪ ነው። ማለት ቀላል ነው ትሬስ ማድረግ፣ ማን ጋ ነበረ፣ የት ጋ ነበረ፣ ማን ቀረጸ፣ ለማን ነው ቁረጠው ብዬ የተናገርኩት ያን ነገር ስለሚታወቅ ችግር ይፈጥራል። እና የሚያሳዝኑት እነሱ ናቸው። ቤተሰብ የሚያስተዳድሩ ልጅ ቤተሰብ ያላቸው ከሆኑ እንግዲህ ስራ የማጣት ነገር ሊኖር ይችላል። ከዛም በላይ ደግሞ እንደ ወንጀልም ሊቆጠር ይችላል። ለምን እንግዲህ እዛ ቦታ ላይ ፊርማ ፈርመው ነው ነን ዲስክሎዥር ሊፈርሙ ይችላሉ። ያዩትን የሰሙትን አለመናገር የተባሉትን ማክበር ከሚለው አንጻር እና ያሳዝናል። እኛ ለትምህርት ነው ይሄን ያወጣ ነው ይሄ ቪዲዮ፣ ያቺ የተቆረጠችው ቪዲዮ በመላው ሶሻል ሚዲያ እየተዘዋወረ ስለሆነ ከዛ አንጻር እንዴት ሆነ ምን ሆነ ምን ሊሆን ይችላል የሚለውን ነው እንግዲህ ግምገማውን እንትን ያልነው። እናንተስ ምን ታስባላችሁ? ማለት እንዳልነው ከዚህ በላይ በአክብሮት ሊያረጉት ይችሉ ነበር። ግን ይሄን ያህል ጥሩ ነው መጥፎ ነው ምን ይሰማችኋል? ሁላችሁም እንግዲህ የራሳችሁንም አስተያየት ስጡን። በተረፈ የኛ ሐሳብ ይህ ነው። እንግዲህ ከዚህ የተሻለ ዜና ደግሞ ስናገኝ ይዘን እንቀርባለን። በተረፈ መልካም ጊዜ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።